በተለያየ መንገድ የመከላከያ ሰራዊታችን እያገዝን እየደገፍን ያለንበት ሁኔታ ነው ያለው። ስለዚህ የመጀመሪያው እያገዝን ያለ ነው የሰው ኃይል ጋር ተያይዞ ነው። ስለዚህ በከተማ ደረጃ በተቀመጠው ዳይሬክሽን መሰረት በልደታ ክፍለ ከተማም ከ400 በላይ ወጣቶች ወደ መከላከያ ሰራዊት እንዲገቡ የማድረግ አሁን በስልጠና ላይ ያሉት እንዲገቡ የማድረግ ስራ ሰርተናል። በተጨማሪ ደግሞ በግብአት በገንዘብም በግብአትም የመከላከያ ሰራዊታችንን ማገዝ እና ደጀን መሆናችንን ማሳየትም ስላለብን አጠቃላይ በሁለት ዙር ከ100 ሚሊዮን ብር በገንዘብና በአይነት ተሰብስቦ ለመከላከያ የማስረከብ ስራ ተሰርቷል። ይሄ ሶስተኛ ዙር ነው ዛሬ እያደረግን ያለ ነው። ዛሬ ደግሞ ከ2.5 ሚሊዮን ብር በላይ የሚያወጣ የተለያዩ በአይነት ለመከላከያ ለምግብነት የሚያገለግሉ ሀብቶችን ሰብስበን ነው እያስረከብን ያለ ነው። ለዚህ እንግዲህ መላ የክፍለ ከተማችን ነዋሪ፣ ወጣቱ፣ ባለሀብቱ፣ የመንግስት ሰራተኛው፣ ሁሉም ኢትዮጵያ የሆነ ሁሉ ክፍለ ከተማችን ላይ የሚኖሩ ሁሉ በሀሳብም በገንዘብም በአይነትም ለመከላከያችን ደጅነቱን እያሳየ ያለበት ሁኔታ ነው ያለውና ስለዚህ ዛሬ ለመከላከያችን ይህን በአይነት የሰበሰብነውን የማስረከብ ስራ እየሰራ ነው ያለ ነው። መከላከያ ሰራዊታችንን የማጠናከር ጉዳይ የሁላችንም ኃላፊነት ነው። ለአንድ ተልእኮ ብቻ የተዘጋጀ መከላከያ ስላልሆነ መከላከያ ሰራዊታችን የአገራችን ሉዓላዊነት የሚያስጠብቅ ባንዲራውን የሚያስጠብቅ በውጭም በውስጥም ያሉ የተደቀኑ ፈተናዎችን በብቃት የሚወጣ መከላከያ ነው። ስለዚህ በፌዴራል ደረጃ የሚሰራው ስራ እንደተጠበቀ ሆኖ በሁሉም ህዝብ ደግሞ ስለሚመለከተው በቀጣይ መከላከያ ሰራዊታችን እያጠናከርን እየደገፍን መሄድ ይኖርብናል። ስለዚህ አንዱ የምናጠናክረው አሁንም በርካታ ወጣቶች ፍላጎት አላቸው፣ ወደ መከላከያ ሰራዊት ለመግባት ፍላጎት ስላላቸው አሁንም ፍላጎት ያላቸውና መስፈርቱን የሚያሟሉ ወጣቶች ወደ መከላከያ ወደ ውትድርና እንዲገቡ የማድረግ ስራ አሁንም አጠናክረን እንቀጥላለን። ሁለተኛ የጀመርነውን ገንዘብ የማሰባሰብ ስራ አጠናክረን እንቀጥላለን። በአይነትም የማሰባሰብ ስራ አጠናክረን እንቀጥላለን። ስለዚህ ለዛሬ ጀምረን ዛሬ የምናጠናቀቀው ሳይሆን በቀጣይነት አጠናክረን የምንቀጥለው ስራ ስለሆነ ህዝቡም ፍላጎቱ በተለይ አሁን አገራችን የገጠማትን ፈተና ተወጥታ ሰላሟ እስከሚረጋገጥ ድረስ የመከላከያ ሰራዊታችንና ሌሎች የጸጥታ አካላቶችን የማጠናከር የመደገፍ እና ኃላፊነታችንን የመወጣት ስራ አጠናክረን የምንቀጥል ነው የሚሆነው።